السلام عليكم ورحمة الله وبركاته. يقول الله تبارك وتعالى: وقدى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما. الله سبحانه وتعالى بزيه بتكبروا نققروا من إلال وقدى ربك ألا تعبدوا إلا إياه. الله سبحانه وتعالى وسنا فرد أززة ألا تعبدوا إلا إياه السننجي ليلا كسوج ماننم اندات تاملكو اندات تقزو الله وسنا الدنقق والفرد عليه. الله سبحانه وتعالى يراسون حق يراسون مبت الله بندينة ملكو كتك أصبوها لا كتلو منال. الله سبحانه وتعالى وبالوالدين إحسانا لولا جو تشاتشه بقون ملكا من اندتولو الله سبحانه وتعالى من أدرقوال أزوال دنققوال وسنوال إما يبلغن عندك الكبار أحدهما أو كلاهما منال. الله سبحانه وتعالى من البات كولا جو تشاتشه وي هلتو ويم دقمو أندو በእድሜ ባለ ጸጋ ሆኖ ከፍ ብለው ምናልባት ልትደርሱባቸው ትችላላችሁ። ስለዚህ አላህ Subhanahu Wa Ta'ala فلا تقل لهما اف ولا تنهرهما. ታዲያ ወነዚህ ወላጆች በህፃንነት ጊዜያችን ስንት ተንከባክበው ስንት ወጥተው ስንት ወርደው እኛን እንዳላሳደጉን እንዳልለፉልን እነሱ የእድሜ ባለ ጸጋ ሲሆኑ አቅም ሲያጥራቸው አይናቸው ሲደክም ጉልበታቸው ማለት ነው ዝሎ ማለት ነው ደክሞ አቅመ ደካማ በሆኑበት ሰዓት ተበሳጭታችሁ በነሱ አማራችሁ ሌላው ነገር ይቅርና ኡፍ የሚል ቃል ራሱ ትንፍሽ ሊላችሁ አይገባም ይለናል አላህ Subhanahu Wa Ta'ala። በል እንደውም ለነሱ መልካም ንግግርን ጥሩ ንግግርን ልትናገሯቸውና ጥሩ ንግግርን ልታቀርቡላቸው ነው የሚገባው ይላል አላህ Subhanahu Wa Ta'ala። ውድ ተመልካቾቻችን በዚህ ቦታ ላይ ሆኜ ይህንን የቁርአን አያ ያለ ምክንያት አይደለም ያነሳሁት። ምናልባት እንደምታዩት የኮባ ማለት ነው ቆጮ የሚመረትበት ቆጮ የሚገኝበት ኮባ ይሄው ከፊት ለፊቴ ታያላችሁ። እዚህ ጋር ደግሞ ወሴ የሚባለው ማለት ነው እዚህ ጋር ደግሞ የእበት መዛቂያ ማለት ነው እበት መዛቂያ ቅርጫት ይታያል። እዚህ ጋር ደግሞ ዋታር እንደምታዩት ዋታር ይባላል የእንሰት መፋቂያ ማለት ነው። ምናልባት ይህንን ቦታ በመናይበትና በመንመለከትበት ጊዜ ወደ ኋላ ብዙ የሆነ ታሪክን የሚያስታውስ የሆነ ነገርን አእምሮአችን ላይ ይመጣል ብዬ አስባለሁኝ። ባንድም ይሁን በተዘዋዋሪ የኛ ወላጅናትና አባቶች እኛም ራሳችን እንዲህ አይነት የገጠር ማህበረሰብ ውስጥ ወይ ወላጆቻችን ወይኛ ያደግንበትና የመጣንበትን ሁኔታ ነው ምንመለከተው የምናየው። ምናልባት ይህንን ምናየውን ይህንን ወይስ ይህንን ኮባ ይህንን የእበት መዛቂያ ቅርጫት ይህንን ዋታር ማለት ነው ቆጮ ማለት ነው ሲመረት ማለት ነው ሚፋቀበትን سنመለከት በህፃንነታችን ወላጅናትና አባቶቻችን ምን ያህል እንደለፉልንና ምን ያህል እንደተሰቃዩ ምን እናደርጋለን እንመለከታለን። በተለይ በተለይ ወላጅናታችን ይሄው ከጎጆ ማለት ነው ይሄው ከዚ ከካሜራማናችን በስተጀርባ ጎጆ ቤት አለ። ከዛ ጎጆ ቤት የእንስሳቶችን እበት እናታችን በእጇ ማለት ነው አፍሳ በዚህ በቅርጫት አድርጋ እዚ ወይሴ ውስጥ ወይንም ደግሞ እዚ ኮባ ውስጥ ማለት ነው እየነሰነሰች ቆጮ ደግሞ ገብታ እዚ ወገቧን ምን አድርጋ ወገቧን ጠበቅ አድርጋ ቆጮ ማለት ነው ምን ስታረግ ስትፍቅና ማለት ነው ስታዘጋጅ ስንትና ስንት ልፋትን ማለት ነው አይታለች ማለት ነው። ከገበያ ደግሞ ማለት ነው እኛን ልታበላ ማለት ነው ከሩቅ ገበያ ማለት ነው ከስንትና ስንት ኪሎ ሜትር በእግር ወገቧ ላይ ተሸክማ እኛን የምታበላው ነገር አምጥታ እንዴ ተንከባክባና በእንዲህ አይነት መልኩ ለፍታ ጥራ ግራ ዛሬ አድርሳናለች። ምናልባት ዛሬ ለኛ
ከተማ ላይ አዲስ አበባ ላይ ዘመናዊ በሆነ ቤት ነው የኖርን ያለ ነው። ምናልባት ዘመናዊ የሆነ መኪና እየነዳን ነው። የፈለገውን አማርጠን እየበላን ነው። ቤተሰቦቻችን ምናልባት ገጠር ክፍለ ሀገር ውስጥ ማለት ነው፣ እዚህ አሁን እኔ ያለሁበት ቦታ ውስጥ በእንዲህ አይነት መልኩ ማለት ነው እበትን በእጃቸው እየዛቁና ስንት መከራና ስቃይ እያዩ ያለበት ሁኔታ ሊኖር ይችላል። ስለዚህ ባረከላሁ ፊኩም ውድ ወንድሞች እህቶች፣ እናትና አባቶቻችን በስንት መከራና ስቃይ እኛን እዚህ ደረጃ አድርሰውናል። ታዲያ ለነሱ ውለታቸው ይህ ነው? ዛሬ ከኛ ሚንጸባረቀውን አይነት ነው ውለታቸው ለነሱ? ስንት ማለት ነው ፍዳቸውን በልተው ለዚህ ለትልቅ ደረጃ ለዚህ ያበቁን ወላጆቻችን ለነሱ የሚገባቸው ይህ ነው? እስኪ ወላጆቻችንን በተለይ በተለይ አሁን ላይ እኛ ከተማ የኖርን ወላጆቻችን ገጠር ውስጥ ያሉ የሆንን ሰዎች እስኪ ምን ያህል ነው ዚያራ የምናደርገው? ለወላጆቻችን ምን አይነት ኺድማን እናደርጋለን? ይህንን ቆም ብለን ራሳችንን ምን ልናደርግ ይገባል? ራሳችንን ቆም ብለን ልንጠይቅ ይገባል። አላህ ሱብሓነሁ ወተዓላ በወላጆቻችን ጉዳይ እንዳይጠይቀን ነገ የቂያማ ካሁን ሰዓት ጀምረን ባረከላሁ ፊኩም። ምናልባት ለወላጅ እናትና አባቶቻችን መልካም ሆነን ሁሉን ነገር እያደረግን በጥሩ ሁኔታ እነሱን እየከደምን ከሆነ አልሐምዱሊላህ ፈቢሃ ወኒዕማ፣ እንበርታ፣ እንጠንከር። ነገር ግን ክፍተት ያለብን ቀዳዳና ሽንቁር ያለብን ሰዎች ከአሁን ሰዓት ጀምረን ወላጆቻችን መንከባከብ፣ መዘየር፣ እየደወልን ማለት ነው መጠየቅ፣ የሚያስፈልጋቸውን ነገር ማሟላት፣ ሁሉንም ለእነሱ የሚያስፈልገውን ማድረግ ይኖርብናል። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ በትክክል የወላጅ እናትና አባታቸውን ሐቅ ከሚወጡ ከሆኑ ሰዎች አላህ እንዲያደርገን አላህን እንማጸናለን። ለወላጆቻችን መልካም ብሩክ ከሚሆኑትና ነገ አላህ ሱብሓነሁ ወተዓላ ፊት በትክክል የወላጆቻቸውን ሐቅ ጠብቀዋል ተብለው የወላጆቻቸውን ሐቅ በትክክል አሟልተዋል ተብለው ትልቅን ክብርን፣ ትልቅን ሽልማትን፣ ትልቅን የአላህን ሱብሓነሁ ወተዓላ ስጦታን ከሚያገኙ ሰዎች አላህ ሱብሓነሁ ወተዓላ እንዲያደርገን አላህን እንማጸናለን። ወቢሃዛ አክተፊ ወሰሊ ላሁማ ዓላ ነቢና መሐመድ ወዓላ አሊሂ ወሰሕቢ አጅማዒን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አሰላቱ ዓላ ነቢይ፣ በነቢዩ ላይ ሶላት ማውረድ ዘውትር ሁሌም በጣም ተወዳጅ ከሆኑ ተግባሮች መካከል አንዱ ነው። ኡበይ ብኑ ካዕብ ወደ ረሱሉ ሰለላሁ ዐለይሂ ወሰለም በመምጣት ምን አለ? ኢኒ ኡክሲሩ ሶላተ ዐለይክ፣ ባንተ ላይ ሶላትን በብዛት አወርዳለሁና ፈከም አጅዐል ለከ ምን ሶላቲ፣ ከሶላቴ ወይም ደግሞ ከዱዓዬ ምን ያህሉን ፐርሰንት ለእርሶ መድቤ ሰላዋት ላውርድ ብሎ ሲጠይቃቸው፣ ቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ማሽዕት፣ የፈለግከውን ያህል ሰላዋት አውርዳል። ፈቃል በዚህን ጊዜ ኡበይ ምን አለ? ቃለ ሩብዕ፣ አንድ አራተኛውን የዱዓይን ክፍል በእርሶ ላይ ሰላዋትን ላወርዳለ። ቃለ ፈሁወ አፍضል ወኢን ዚድተ፣ ከጨመርክ የተሻለ ነው አሉት። ቃለ አኒስፍ፣ ግማሻል፣ ግማሹን ዱዓይን ክፍል በእርሶ ላይ ሰላዋት ባወርድ ብሎ ሲጠይቃቸው፣ ፈኢንዚተ አፍضል፣ ከዚህም ብትጨምር የተሻለ ነው። ከዛ ፈሱሉሰይን፣ ሁለት ሶስተኛውን የዱዓይን ክፍል በእርሶ ላይ ሰላዋት ባወርድ እንዴት ይመለከቱታላል? በዚህን ጊዜ ረሱ ላ ሰለም ፈኢንዚተ ፈሁወ አፍضል፣ ከዚህም በላይ ብትጨምር በጣም የተሻለ ነው። እናም መጨረሻ ላይ ምን አለ? ኢዘን አጅዐል ለከ ሶላቲ ኩሉሃ ለክ፣ ሶላቲን ዱዓይን በሙሉ በእርሶ ላይ ሶላትን ለማውረድ እመድበዋለሁ። በዚህን ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዘን ቱክፋ ሃሞክ ወቱግፈር ዘንቡክ፣ እንግዲያውስ ጭንቀትህን ሐሳብህን አላህ ሱብሓነሁ ወተዓላ ይወጣልሃል፣ ይገላገልልሃል፣ እንዲሁም ደግሞ ወንጀልህን ይምርልሃል አሉት። ስለዚህ ሪዝቅን ከሚያሰፉ ነገሮች መካከል ሶላትን ማብዛት፣ ወንጀልን ሊያረግፉ ከሚችሉ ነገሮች መካከል በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላት ማብዛት ነው። ሶላት በተለይ ደግሞ
የጁማዓ ቀን በሚሆንበት ጊዜ በጣም ተወዳጅ ከሆኑ ተግባሮች መካከል ከፍተኛውና ዋነኛው ነው። ወለሃዛ ምናሉ መልእክተኛው አለይሂ ሰላቱ ወሰላም አክሲሩ አለይ ሰላት በኔ ላይ ሰላት ማውረድን በጣም አብዙ የውም አልጁማዓ ወለይለተ አልጁማዓ የጁማዓውን ቀንና የጁማዓውን ሌሊት በኔ ላይ በብዛት ሶላትን አውርዱ ይላሉ ማለት ነው። من صلى علي واحدة صلى الله عليه أشرا بني لا عند صلاة يورد الله سبحانه وتعالى برسولي أصر صلاة يورد اللتال مكنياتهم الحسنة بعشر أمثالها عند سو عند صلاة بم يورد بتكزي الله بأصر اتفع درقو يكفلوا على مالتنا. نعم الصلاة على النبي توداج كهونو تكبار عنده نوع عيتنال تملكتنال ነገር ግን እንዴት አርገን ነው ሶላት ምናወርደው የሶላት ዘይቢ አለው ለመሆኑ? ነዓም ሱሐ ሱሐቦች ሪድዋንላሂ ዐለይሂም ይህንን ጥያቄ ለረሱል አቅርበው ነበር። ኢንላሀ የእምሩና አንሱሊ ዐለይክ አላህ ሱብሓነሁ ወተዓላ በርሶ ላይ ሶላት እንድናወርድ ያዛናል። ፈከይፈ ኑሰሊ ዐለይክ በርሶ ላይ እንዴት አርገን ነው ሶላትን ምናወርደው ብለው ሲጠይቋቸው ምን አሉ? ቁሉ አላሁመ ሶሊ ዐላ ሙሐመድ وعلى ال محمد كما صليت على ابراهيم وعلى ال ابراهيم وبارك على محمد وعلى ال محمد كما باركت على ابراهيم وعلى ال ابراهيم انك حميد مجيد يكرس الله عليه وسلم በትክክለኛ ሰነድ ተዘግቦ የመጣ ሶላት አደራረግ ነውና በዚህ መልኩ ሶላታችን ልንፈጽም ይገባል። በተለይ በተለይ ደግሞ የጁማዓ ቀን በሚሆንበት ጊዜ ከአስር በኋላ ዱዓ ለንዘነጋ ይገባም። አንድ ሰዓት አለች ይላሉ መልእክተኛው አለይሂ ሰላቱ ወሰላም። ማንኛውም ሰው ሶላቱ ላይ ሆኖ ያኒ ዱዓው ላይ ሆኖ አላህን አይማጸንም አላህ ዱዓውን ሙስጃብ ያደርገው ቢቀበለው እንጂ። አብዛኞቹ ዑለማዎች የሚሉት ይቺ ሰዓት بين المغرب والعصر ማለት ነው፣ በአስርና በመግሪብ መካከል ናትና። ስለዚህ ከሰዎች ጋር ያለን ግንኙነትን አቋርጠን በሙሉ ግንኙነታችን ከአላህ ጋር በማድረግ ሐጃችንን ወደ አላህ ሱብሓነሁ ወተዓላ ልናስጠጋ ይገባል። ሶለላሁ ወሰለም ዐላ ሰይዲና ሙሐመድ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።